ሃሌሉያ ጌታ የተባረከ ይሁን። ኦኬ እንግዲህ ዛሬ የምንመለከተው ባለ ራእዩን ከራእዩ መለየት ወይም ህልመኛውና ህልሙ መካከል ስለሚገቡ ቻሌንጆች ነው የምንመለከተው። በህያውነታችን ላይ ሁልጊዜ ማሰብ ያለብን ነገር ምንድነው? መለኮት አሳየኝ ተናገረኝ የምትሉት እውነት ሲኖራችሁ ያ እውነት በእናንተ ህይወት ላይ ተስፋ ብቻ ሳይሆን የጦር ሜዳ ነው የሚለው ነገር ታስታውሳላችሁ። ሁልጊዜ ራእያችሁ የድል ዜማችሁ ብቻ አይደለም፣ የጦር ሜዳችሁም ጭምር ነው። ብዙ ሰዎች በህልማቸው ህልማቸውን ሲዘምሩ ህልማቸውን ተስፋ ሲያደርጉ ህልማቸው ላይ ሲኳሩ ስለ ህልማቸው ትልልቅ ነገር ሲናገሩ እንጂ የምትመለከቷቸው ለዛ ህልም የሚከፈሉን ዋጋ ለመክፈል ወይም ፕሮቴክት ሲያደርጉት ከህልማቸው የተነሳ ቻሌንጅ እንደሚፈልጋቸው ብዙ ጊዜ አያስቡም። ያ ትልቁ ጥቃት ነው። ሰይጣን ሞኝ አይደለም። የመጀመሪያው የጦርነት አቅጣጫው ያለ ህልም እንድትኖሩ ማድረግ ነው። ያ ትልቁ ድህነት ነው። ያለ ምንም ምክንያት እንድትኖሩ አውሎ ማሳደር የሰይጣን አንዱ ታርጌት ነው። ይሄ ካልተሳካለት እና አምልጣችሁ ግን አየው ህልም አለኝ እንደ ዮሴፍ ማለት ስትጀምሩ ከዛን ቀን ጀምሮ ያያችሁትን ህልም ደግሞ ለመቀማት ይታገላል። የሌለውን እንዳይኖረው አድርጎ ያቆየዋል፣ ባለመኖር ያቆየዋል። ያለውን ደግሞ ያለውን ሊሰርቀው ይመጣል። ለዚህ ነው ሰይጣን ሌብነቱ አክቲቭ የሚሆነው አለኝ አንተ ስትደርስ ነው። አንተ አለኝ ማለት ጋር ካልደረስክ ሰይጣንን እንደ ሌባ አታስጠጋውም፣ ወይም ሰይጣን በሌብነት ማንነቱ አይጠጋህም። አንተ ጋር የሚሰርቀው ነገር ከሌለው ሌብነቱ አንተ ጋር ትርጉም የለውም። ስለዚህ ሁል ጊዜ የሚሰረቁ ሰዎች እነማን ናቸው ካላችሁ ያላቸው ሰዎች ናቸው። ሳምቲንግ አለኝ ማለት ጋር የደረሱ ሰዎች በሌባው ሰይጣን ትኩረት ውስጥ ይገባሉ። ሁሌ የሌባ አቴንሽን ሙሉ ኪስ ውስጥ ነው። ህልመኛ ከሆናችሁ ልባችሁ በዓላማ ሪች ከሆነ ሁል ጊዜ ማሰብ ያለባችሁ ምንድን ነው? አለኝ ያላችሁት እውነት የእናንተ እንዳይሆን ወይም ህልማችሁ ጋር ደርሳችሁ በህልማችሁ ፍጻሜ እንዳትረኩ ሰይጣን ሌብነት ወይም ሌባ የተባለ ማንነቱን በእናንተ ዓለም ላይ ያንቀሳቅሰዋል። ሌባ የመጽሐፍ ቅዱስ አንዱ ሰይጣን ከጠራበት ወይ ከገለጠበት መገለጫ መካከል አንዱ ነው። ገዳይ፣ አራጅ፣ ሌባ፣ የውሸት አባት፣ እነዚህ ማንነቱ ናቸው። እውነት አንተ ጋር ሲኖር የውሸት አባትነቱ ወደ አንተ ያስጠጋል። ምክንያቱም በውሸት የሚፈልግህ እውነት አንተ ጋር ሲኖር ነው። በሌብነት የሚጠጋህ የሚሰረቅ አንተ ጋር ሲኖር ነው። እውነት ከሌለብህ የሰይጣን ውሸት አይሰራብህም። ክብር ከሌለብህ፣ ግብ ከሌለብህ የሰይጣን ሌብነት አንተ ጋር ተጠግቶ የሚያጎልህ ነገር የለም። ይህ በጣም ከባድ ነው። ስለዚህ ቱ ዳይመንሽን ነው በባለራእይ ህይወት። አንደኛ ግብና ዓላማ ከሌላችሁ እዛ ባዶነት ጋር እናንተን አስሮ ማቆየት አንዱ የጦርነት ስልቱ ነው። አምልጣችሁ ግን ህልም አለኝ እንደ ዮሴፍ ማለት ከጀመራችሁ ግን ከህልማችሁ ጋር እናንተን ማለየት አለኝ ካላችሁት እኖርለታለሁ ከምትሉት ግብ ጋር አብራችሁ እንዳትቆዩ እንዳትሰነብቱ እስከ ፍጻሜ እንዳትቀጥሉ ብሎክ ማድረግ ሌላኛው የጦርነት ዓለሙ ነው። ትልቁና ዋናው ነገር ህልም አለምኩ ማለት መቻላችሁ ነው። ይህንን ታስታውሳላችሁ። ዮሴፍ በየጠዋቱ ህልም አለምኩ ይላል። ሁሉም በቃዡበት ሌሊት ላይ እሱ ግን ከህልም ጋር ያነጋ ነበር። ይሄ 2013 አሁን ብዙዎች ሊቃዡበት ይችላሉ። ተቀላቅላችሁ አትቃዡ አመቱ ላይ ህልም አለሙበት። በዚህ አመት ህልም አለኝ ዝም ብሎ የሚወራ ሳይሆን በትክክል ያየሁትኝ የምናፍቀው ዋጋ የምከፍልለት ለተፈጻሚነቱ የምንቀሳቀስለት ህልም አለኝ ማለት ጋር ድረሱ። ክብር ለእግዚአብሔር ይሁን። ይሄን መንፈሳዊ ባለራእይነት እና ይህን በጥንቃቄ አድርጉት። ይሄ በመንፈሳዊ ዓለም ላይ ወይም በማንኛውም በሰው ልጆች ዓለም ውስጥ ትልቁ ድህነትና ባዶነት ያለ ህልም መኖር ነው። ይህም በጣም እንድታስቡ ፈልጋለሁ። በሰው ልጆች ዓለም ውስጥ በአንተ ዓለም ውስጥ ትልቁ ድህነት የኪስህ ባዶ መሆን አይደለም፣ ስራ ማጣት አይደለም፣ ወይ ደግሞ ነገር ማጣት አይደለም። ያለ ህልም መኖርህ ነው። ያለ ህልም መኖርህ ነው። ትልቁ ባዶነት እሱ ነው። ያለ ህልም መኖር ማለት ያለ ምክንያት መኖር፣ ያለ ዓላማ መኖር፣ የምኖረው ለዚህ ነው የሚባል ምክንያትን አጥቶ መኖር፣ ይሄ ትልቁ ድህነት ነው። ይሄ ትልቅ ድህነት ነው። የምናለመው እውነት ከሌለን ያለ ግብና ያለ ዓላማ ለመኖር ነው የምንገደደው። ሁልጊዜ ሰዎች ለምንድን ነው ያለ ዓላማ የሚኖሩት ያለ ምክንያት የሚኖሩ ስትሉ ያዩት ያለሙት ህልም ስለሌላቸው ነው። ህልም ከሌላችሁ ዓላማ የላችሁም። ዓላማ ከሌላችሁ ግብ የላችሁም። ግብ ከሌላችሁ መንገድ አትመርጡም። መንገድ አትመርጡም። አያችሁ፣ ግብ ሁሉ የሚገኝበት መንገድ የራሱ መንገድ አለው። አየህ፣ ዲግሪ ፈልጋለሁ ስትል መንገዱ መማር ነው። በንግዱ ዓለም አተርፋለሁ ካልክ መንገዱ መነገድ ነው። አያችሁ፣ አጭዳለሁ ካልክ መንገዱ መዝራት ነው። ስለዚህ አጭዳለሁ ግብህ ካልሆነ መዝራት የሚባለው መንገድ አንተ ጋር ትርጉም አይኖርም፣ ትርጉም አያገኝም። ስለዚህ ሁል ጊዜ ተግባራችሁን የሚፈጥረው የግብ አይነታችሁ ነው። ልድገመው፣ ተግባራችሁን የሚፈጥረው የግብ አይነታችሁ ነው። የዓላማ አይነታችሁ ተግባራችሁን ይወልደዋል።
ተግባራቹን ይቃኛዋል አያችሁ አንድ ሰው ፖሊስነት ሲቀጠር ተግባሩ ሁሉ የፖሊስ ነው የሚሆነው ግቡ ፖሊስነት ከሆነ ፖሊስነት ጋር ለመድረስ አያችሁ ለዛ ማንነት የሚያበቁት ሌክቸሮች ሰጥቷል ስልጠናዎች ሰጥቷል የሆነ አካባቢውን የሚረዳበት ነገሮችን የሚመለከትበት ንጽረት ዓለሙን ሴታፑን ያስተካክሉታል ወደሱ የሚገባው የውቀት አይነት የሚፈልገው ፖሊስነት የሚባል ማንነት ጋር ያደርሰዋል ልክ እንደዛ ይሄን መሆን ፈልጋለሁ ስትሉ ያን የምትፈልጉት ነገር የናንተ የሚሆንበትን መንገድ የሚያገናኛችሁ የምትፈልጉውንና አንተን ፈላጊውን የሚያገናኛችሁን መንገድ ታገኙታላችሁ ብዙዎች እየሄዱ ነው ግን መንገዱን አያውቁትም ለምን ካላችሁ ግብ የላቸውም ብዙዎች እየሄዱ ነው በምን አይነት መንገድ ካላችሁ ባለመረጡት መንገድ ላይ የኔ ባላሉት መንገድ ላይ በሚሄዱበት መንገድ ላይ ትርፉንም ኪሳራውንም አያውቁም ግን እየሄዱ ነው አያቸው መስከረም እየገባ ነው ሰዎች እየኖሩበት ነው ጥቅምት ይመጣል ይኖሩታል ግን ለምንድን ነው የምኖረው እሱ ነገር መልስ ካላገኘ በማያውቁት የት እንደማይደርሳቸው ባልተረዱት መንገድ ላይ ተሰማርተዋል ማለት ነው ግቡን በማታውቁት የት እንደሚያደርሳችሁ በማትረዱት መንገድ ላይ የምትሄዱበትን ዘመን እግዚአብሔር ከእናንተ ይውሰድ ከመሬ ነው ማለት ይሄን በጣም ልጸልዩ ይገባል ውሳኔዎቻችሁ የት እንደሚያደርሷችሁ ምን አይነት ግብ ጋር እንደሚጥሏችሁ የማታውቁትን ውሳኔ ከመወሰን መንፈስ ቅዱስ ይጠብቃችሁ አሁን የምትሄዱበት መንገድ የት ነው ግቡ አያችሁ በመሄድ አትርኩ የመንገዱ ጥግ ምንድነው ግቡ ምንድነው አሁን ያለኝ ኮሙኒኬሽን ከሰዎች ጋር ያለኝ እነማናቸው በዙሪያ ያሉት ምንድነው የተጋውበት ያለውት ወጣትና መግባት ምን ይመስላል እነዚህ ነገሮች መንገድ ናቸው የት ነው የሚያደርሱኝ እሱ ጋር እውቀት ከከለከሉ ቆም ማለት አለበት አትይድበት ዋናው መሄድ ነው አይባልም የት ነው ይሄድክ ያለው ዋናው የት ነው ይሄድክ ያለው እንጂ ዋናው መሄድ ነው እንዴ የተነፈሰን ነው የሚልሰው አለ ማንንም ይተነፍሳል ቅጠል እንኳን ይተነፍሳል ነው ለምን ነው የተነፈሰው ነው እሱ መጠየቅ መቻል አለበት በመክንያትና በእውቀት እንድትቀጥሉ መንገድ እንዳያደክማችሁ እነዚህ ነገሮች መሰረታዊ ናቸው ለማንኛውም ይሄ ያለ ህልም መኖር መኖርን አደገኛና አሰልች ያደርገዋል ደግመዋለሁ ያለ ምክንያት መኖር መኖር የተባለውን ትልቅ ሀብት አድካሚም አሰልችም ያደርገዋል ይህ በጣም በጣም ክፉ ፓርት ነው ማለት ዝም ብሎ መኖር የመሰለ አደጋ የለም ዝም ብሎ መኖርን የመሰለ አደጋ የለም ሰይጣን ባይኖር እንኳን ዝም ብሎ መኖር በራሱ ከሰይጣን የባሰ ይጎዳቸዋል እንደውም ዝም ብሎ ለሚኖሩ ሰዎች ሰይጣን ጥይት አያባክንም ራሱ የጀመሩት ላይፍ ስታይል ከሱ በበለጠ እንደሚጎዳቸው ያውቃል ብዙዎች የተጎዱት እንደሚሉት ሰይጣን ተዋክቷቸው አይደለም መኖራቸው ላይ ምክንያት ቀንሰው ነው ያለ ምክንያት ለመኖር ስለለመዱ ነው የሆነ ቦታ ሲባንኑ ያባከኑት አመታት እድሜያቸውን ድንገት ሲቆጥሩ ሲደርሱ ደነግጣሉ ምን ይሆንኩን ያለውት ይላሉ ይርበተበታሉ ከዚህ እድሜ በኋላ ምንድን ማረገው ብሎ ይጨናነቃሉ ያ በጣም ከባድ ነው በምክንያት ያንዳንዷን አመት መኖር ብዙ የተጠራቀሙ አመታትን በተጠራቀመ ምክንያት ፍጻሜ ጋር አብሮ መተርጎም ይባል ድል ጋር ያደርሳቸዋልና ይሄ በጣም መሰረታዊ ነገር ነው ያለ ምክንያት መኖር አድካሚና አሰልቺ ነው እንደዚህ አይነት ህይወት ውስጥ ሰዎች ሲቆዩ ራስን ወደ መጥላትና ከመኖር ጋር ጦርነት ወደ መፍጠር ነው የሚያድጉት እንዲህ አይነት ሰዎች መጀመሪያ ራሳቸውን ይጠላሉ ራሳቸውን የሚጠሉ ሰዎች ለምን በጣም ከባድ ነው አንደኔታቸው በፍቅር ዓለም ላይ በጣም ነው ወድሽ ይላሉ እንዲህ ለማለት የቻሉት ራሳቸውን ስለሚወዱ ነው ምክንያቱም ለምትወደው ማንነት ነው ያንን አካል መርጠህ የራስህ እንዲሆን የፈለከው ራሳቸውን የሚጠሉ ሰዎች ስራ በሰጧቸው ለስራው አይሆንም ብትድሯቸው ባላ አይሆንም ብትወልዱላቸው አባትናት አይሆንም ለምንም ነገር ሊሆኑአችሁ ብታቀዱባቸው እነሱ ላይ ጀምራችሁ የምትጨርሱት ምንም ነገር የላችሁ ስለዚህ ራሳቸውን የሚጠሉ ሰዎች ያለ ምክንያት በመኖር የደከመ ትናንትና የነበራቸው ሰዎች ናቸው ያለ ምክንያት ትናንትና ደጋግሞ የኖሩ ሰዎች የሚያድጉት ራስን ወደ መጥላት ከመኖር ጋር ጦርነት ወደ መፍጠር ትርጉም ያጣል መኖር የሚባል ነገር ለነሱ ትርጉም ያጣል በጣም ከባድ ነው ይሄ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን ሌላኛው ይሄ መኖር የሚባለው ነገር የሚያጣፍጠው አላማችሁና ህልማችሁ ነው የሚለው ነገር ተናግሬያለሁ እንግዲህ አላማችሁና ህልማችሁ የመኖራችሁ ኃይል ከሆነ ሰይጣን ወደናንተ ሲጠጋ መጥቶ የሚጋጨው ከዚህ ኃይል ጋር ነው መጥቶ የሚላተመው ከመኖር ኃይል ጋር ነው ሰይጣን ኪስ ገብቶ 10ም 20ም 100ም ሊያወጣ አይመጣም እንደዛ ነገር ተተው ኪስ ሲሞላ ሰይጣን የተሸነፈ ኪስ ሲጎድል ደሞ እዛውስ አትግቡ አካችሁ እዛውስ አትግቡ ወንጌል በምንም ታመር እዛ ዓለም ላይ አውርቶ ነው ያቀም እኔ ገርመኛ አንዳንድ ሰዎች ወፍራም ባይብል ይዘው ሁለት መስመር ጥቅስ አባ አንበው በዛ ጥቅስ ነው ዶክትሪን የሚሰሩት ሙሉ መጻፍ ይጣልከው
አንድ መስመር ላይ ተጻፈን ጥቅስ ነው እንደ ዶግማ አድርገው የሚከራከሩት ኖ መጽሐፉ ሊያወራ የፈለገው ያቺን መስመር አይደለም ሙሉን መጽሐፍ ነው ሙሉን መጽሐፍ ነው እና ህይወት መመስረት ያለባት በሙሉ የመጽሐፉ ሐሳብ ነው እንጂ ሆነ በቃላት በሸመደዳቸው አራትና አምስት ጥቅስ ላይ ህይወትን ሙሉ አድርጋችሁ ጀምራችሁ ልትጨርሱ አትችሉም ትጎዳላችሁ ሙሉን ሐሳብ አግኙት መጽሐፉ የኔ ሲደረግ ምን ሐሳብ አዝሎ እኔ ጋር እንዲመጣ ተፈልጎ ነው መንፈስ ቅዱስ በነቢያትና በሐዋርያት እጅ ያጻፈው የሚለው ሐሳብ ካልገባችሁ ባይብል ማለት ያንተ መጣቃት ሁለት መስመር አይደለም አንዳንድ ሰዎች በቃ 10 አይሞላም ጥቅሳቸው ግን ቸርች ከፍተዋል ትምርታቸው እነዛ 10 ጥቅስ ላይ ነው የሚሽከረከረው እነዛ 10 ጥቅስ ላይ አንዳንድ ዶክትሪናቸው በአንድ አባ ጥቅስ ላይ ነው የሚደገፈው በቃ እሱ አንተ ሁሌ ባናገርኳቸው ቁጥር አንድ አይነት ጥቅስ ነው የሚጠቅሷት በቃ እዛ ላይ ነው የሚሽከረከረው እና ይሄ ትልቅ ድህነት ነው ወፍራም መጽሐፍ ይዘ በመስመር መርካት ያ በጣም ከባድ ነው ወደ ሙሉ ወደ ሃይቁ ሂዱ ኩሬ ላይ አትቆዩ ሃይቁ ውቅያኖስ ውስጥ ግቡ መጽሐፉ እንደዛ ነው ስለዚህ በአላማ ስትኖሩ ሰይጣን መጥቶ የሚጋጨው እናንተ ጋር ከመኖር ምክንያታችሁ ከአላማችሁ ጋር ነው ስለዚህ ምንድን ነው ሰይጣን የሚያደርገው መጥቶ የሚጋጨው ከምክንያታችሁ ጋር ከልማችሁ ጋር ስለሆነ እናንተ ጋር ሲመጣ ከፈራ የፈራው እናንተን አይደለም መኖራችሁን ሰይጣን ፈርቶ አያውቅም የማንንም ሰው መኖር ሰይጣን አይፈራም ከምሬ ነው የምላችሁ አይፈራም መኖራችሁን አይፈራም በመጽሐፍ ቅዱስ መኖራቸውን የፈራ ሰዎች የሉም የፈራው የሚኖሩለትን ምክንያት ነው የሚኖሩበትን ምክንያት ለምሳሌ ሳኦል ለምን ዳዊትን ፈራው ካላችሁ መኖሩ አይደለም ያስፈራው ዳዊት ከኖረ ይነግሳል አያችሁ መኖር የሚኖርለትን ዓላማን የፈራው እንጂ በዙሪያው ቆማት የሚኖሩ ሰዎች አሉ ብዙ ሰዎች አሉ የሚኖሩ ሻለቃል ቀኛዝማች ግራዝማች ምናምን አሉ ፈርቷቸው አያቅም አያችሁ ያንዳንድ ሰዎች መኖር ያስፈራውም ሳኦልን የዳዊት መኖር ግን በልዩነት ያስፈራዋል ለምን ካላችሁ ይሄ ልጅ ከኖረ መኖር የሚባል እድል ከተሰጠው የሚያድገው ሻለቃ ሆኖ አይሞትም ይነክሳል ይውጣል አያችሁ ያሸንፋል ይሄን የፈራው ለዚህ ነው ብዙዎች ይኖራሉ ሳኦል አጠገብ በጦር አልተፈለጉም ዳዊት ጋር ሲደርስ ግን ጦር ፈለገው አንዳንዴ ጦር የፈለገ መኖርህን ተጋይቶ አይደለም የምትኖርለት ምክንያት ለጠላት ነቀርሳው ነው ትግሉ ነው ፍርሃቱ ነው ወዳጆቼ ይሄን ነው የነገርኳችሁ ያለሁት መኖራችሁ ነው ሰይጣን የሚፈራው እንጂ ምንድነው የምትኖርለትን ምክንያት እንጂ ሰይጣን የሚፈራው መኖራችሁን በፍጹም አይፈራውም ስለዚህ ምን የሚያደርገው ምትወርለት ምክንያት የሰይጣን ፍራቱ ከሆነ በሁለት መንገድ ይዋጋቸዋል አንደኛ ከዘመናችሁ ውስጥ አላማን ማጉደል ነው ዘመናችሁ ውስጥ አላማን ማጉደል 2013 ቁጥር ብቻ ያደርገዋል ምንድነው እዚህ 313 የተባለ እንደ ሰው ተቀላቅየ በቆጠርኩት የመኖር ቁጥሩስ ምን አላማ አለኝ ያንን ነው ወደ አመቱ ገብተህ እስክትወጣ ድረስ ባለው ቆይታ ውስጥ ሆነህ የምትወጣው ምን ሆነ ገባህ ወደ አመቱ ምን ሆነ መውጣት አስባለህ አየህ ስትገባና ስትወጣ ምን ለውጥ እንይ ስትገባ አሁን የሆንከው ነው ስትወጣስ ምን እንጠብቅ እነዚህ ነገሮች መሰረታዊ ናቸው ሁለቱ ላይ ሰይጣን ስለሚፈራው የመኖር ምክንያታችሁን በመጀመሪያ የሚዋጋችሁ እንደነው በያለው ከዘመናችሁ ውስጥ አላማን ማውጣት ነው ወይም ደግሞ ከመንገዳችሁ ውስጥ ግብን ማጉደል መንገድ ግብ ከሌለ ዋጋ የለውም አንዳንድ ማናቀው ቦታ ስንል ይሄ መንገድ ወዴት እንደሚያደርሰው እንላለን አንደ ብዙ ጊዜ ራቅ ወዳለው አካባቢዎች ወደ ስለማገለግል በኢትዮጵያ ውስጥ አንዳንዴ የአቅጣጫውን እየሄድኩኝ ይያለ መንታ መንገድ ያጋጥመኛል ስለዚህ አማራጭ የለኝም መኪናዬን አቆምና እጠይቃለሁ ይሄ በዚህ በኩል የሚያድር ወደ እንትን ከተማ የሚያደርስ የትኛው ነው ስላቸው ይሄኛው ነው ያዝሉኛል አያችሁ ያን የሚነግረኝ ሰው ከሌለ ግን እዛ ቦታ ላይ መቆም ነው ያለብኝ ምክንያቱም መንገድ አለኝ ግን የት ግቤን አላውቀውም አያችሁ መንታ ሲሆንብኝ ግቤ ጋር የሚያደርሰኝ መንገድ የቱ ነው ምክንያቱም አስፋልት ስላለ አልነዳም ግቤን የሚያገናኘኝ መንገድ ከሁለቱ የትኛው ነው የሚለው ዕውቀት ነው እንድነዳ የሚያደርገኝ ያለ ግብ ዕውቀት የሚነዱ ሰዎች አሉ ዝም ብለው ህይወትን የሚነዱ ሰዎች አሉ ያ ይጎዳቸዋል ስለ ሰይጣን ባይዘወይ ጥቃት ነው ይሄ ጥቃት ነው ስንፍናም አይደለም ዲሞኒክ አታኪንግ ነው ጥቃት ነው ስለዚህ ከዘመን ውስጥ አላማን ማጉደል ከመንገዳችሁ ላይ ግብን ማጉደል የሰይጣን ስትራቴጂ ነው ለምን ከተባለ መኖርህ አያስፈራው የምትኖርለት ምክንያት ነው ፍርሃቱ ስለዚህ ከመኖርህ ምክንያቱን ካጎደለ አይፈራህም ምንም ለውጥ አታመጣበትም እና እንደዚህ አይነት ሰዎች ከኖሩ ለውጥ አልባ ህይወት ነው የሚኖሩት ከተጓዙም ደግሞ አዙሪት ነው የሚጓዙት ማለት ህይወትን ይደጋግሙታል እንጂ ከትንሽ ወደ ትልቅ ከትንሽ ወደ ብዙ ከዝቅታ ወደ ከፍታ የሚባሉ ነገር ግጥምና ዜማ መዝሙር ስብከታቸው እንጂ ህይወታቸው አይሆንም እነዚህ ቃላቶች ሲያወሯቸው እንጂ መስሞት በነፍሳቸው ላይ ተደርሰው ሲዘገኑ ሲያጣጥሙት አትመለከቱም ይበጣም ከባዱ ፓርት ነው ስለዚህ ራእይ በልብ የሚጠበቅ ሀብት ነው ያልኩትን ታስታውሳላችሁና ሀብታችሁ በኪሳችሁ አይደለም በልባችሁ ነው ያለው
ሁሉ ነገር የሚጠበቀው በልባችሁ ነው። ኤቭሪቲንግ በልባችሁ ስለሚጠበቀውና ባይ ዘ ወይ ይከላል ነው ኪሳቹ ራሱ አሁን ኪሳቹ ወይ ቦርሳቹ ገንዘብ ያስቀምጣል እንጂ ገንዘባችሁን አይጠብቀውም። በኪስ ያለውን ገንዘብ የሚጠብቀው ቀልብህ ነው። ለዚህ ነው ግርግር ለሌባ ያመቻል የሚባለው። ቀልብህን ነው መጀመሪያ የሚያዋከበው። አየህ፣ ቀልብህን ካዋከቡት ኪስ ቢገብተው ሲወጣ አጣቃቸው። ስለዚህ ኪስ ገቡ ብሎ አያነቃህም አንተን። አየህ፣ ሲገቡ የሚያነቃ ህሊና ነውና ይሄ ውስጣዊ ማነታችሁን ሀብታችሁን ልብ በተባለ ቀልብ በተባለ ትኩረት በሚባል ማነት ውስጥ ማቆየት መሰረታዊ ነው። በመሰረቱ የትኛውንም የህልም አይነት ህልም ብሎ መጥራት ይቸግራል። የትኛውንም ደግሞ ህልመኛ ሰይጣን አይዋጋውም። እግዚአብሔር የሚዋጋው እናንተ ጋር ራሱ ያሳያችሁን የህልም አይነት ነው። ሰይጣን የሚዋጋው እግዚአብሔር እየሰጣችሁን የህልም አይነት ነው። እግዚአብሔር ያልሰጠህን ሰይጣን አይቀበልም። እግዚአብሔር ያልከፈተውን ሰይጣን አይዘጋብህም። ይሄ ማወቅ አለባችሁ። ስለዚህ ሁልጊዜ ከእግዚአብሔር ዓለም ተቀበልኩ የምትሉት ነገር በዛኛው ዓለም ደግሞ የጦር ሜዳ ነው። እግዚአብሔር ስራ ሲሰጥህ ሰይጣን ደግሞ ያንን ስራ ይዋጋዋል። ለምን? ምንጩ እግዚአብሔር ስለሆነ አየህ፣ ይዋጋል። ጦርነት የሚመጣው የተቀበልከውን ለማስቀጠል ነው። ከጌታ የወሰድከው ያንተ ሆኖ እንዲቀጥል በምታረገው መንገድ ላይ የምታረገው ተግዳሮት ነው። ስለዚህ መለኮት በሌለበት መንገድ ላይ የምናረገውን ጉዞ የሚያስተጓጉል ሞኝ ሰይጣን የለም። ይህን እንዳትረሱ። መለኮት በሌለበት እሱ አስምሮ ባላስጀመረን መንገድ ላይ የህይወት ስርዓት ላይ ሲስተም ላይ አካሄድ ላይ መንገድ ዘግቶ አትሄዱም የሚል መንገድ ዘግቶ ራሱን የሚያባክን ሞኝ ሰይጣን የለም። ሁልጊዜ ሁሉም ተግዳሮት ምክንያታዊ ነው። ይህንን እንዳትረሱብኝ። ስለዚህ ባለራእይን ከራእዩ መለየት የሚለውን ሀሳብ ስንመለከት ሁለት ከባባድ ነገሮች ትመለከታላቸው። አንደኛው ምንድን ያደረጉት ኑ ጉድጓድ ውስጥ እንክተተውና ከህልሞቹ የትኛው እንደሚፈጸም እናያለን አሉ ይላል። ይሄ የያዕቆብ ልጆች ንግግር ነው። ዮሴፍን ከሩቃዩ ጉድጓድ ውስጥ በመክተት ከህልሙ መለየት የሚባልን እቅድ አቅደውበታል። ጉድጓድ ውስጥ ሲገባ ህልመኛው የህልሙ ፍጻሜ ያጣል ነው። ህልምና ህልመኛውን ነው የለዩት። በባለፉት ክላስ 10 ላይ ሆነ አላቅም ብለም ነግሬያችኋለሁ። ህልመኛውና ህልም የአንድ ሳንቲም ሁለት ግልባጭ ናቸው። ባለራእይ ቢሞት አያ ይሞት የሚባል ነገር የለም። ሁለቱም ይሞታሉ ብያችኋለሁ። ስራ የሚሞተው የሚሰራው ሲያጣ ነው። ሰራተኛ የሚሞተው ደግሞ የሚሰራው ስራ ሲያጣ ነው። ሰራተኛን ለመግደል ስራ መከልከል ነው። ስራን ለመግደል ሰራተኛ መከልከል ነው። አንዱ በአንዱ ውስጥ ነው ኤግዚስታንሱ ያለው። ገበሬን የምትገድለው መሬትና እርሻ ዘር ስትከለክለው ነው። እርሻን የምትገድለው የሚንከባከበው ገበሬ ስትገድለው ነው። እርሻን ከገበሬ ለይተ ገበሬ ቢሞትም እርሻ ይኖራል አይባልም። እርሻ ባይኖርም ገበሬ ይኖራል አይባልም። ቴክር ይሄ የሰነፎች ቋንቋ ወይም ደግሞ ካልነቃ አእምሮ ወይም ደግሞ በሌላ ኮንሰፕት በሌላ ትምህርት የተጀመረ አባባል ነው እንጂ በምንም ታምር አንተን ከህልም ለይቶ ኖረሃል ማለት አይቻልም። ለእኔ ሰው ሞተ የሚባለው ወድቆ ሬሳ ሲሆን ወይ ሳጥን ውስጥ ገብቶ አፈር ሲለብስ አይደለም። ያለ አላማ ሲኖር ዘንጦን ብታዩት ሬሳ ነው። ያስብ የዘነጠ ሬሳ ነው። በቃ የሚያፏጭ የሚበላ የሚጠጣ ግን ያለ ምክንያት የሚበላ ዝም ብሎ መብል የሚያባክን ሬሳ ማለት ነው። ይህ በጣም ከባድ ነው። ቆሞ ከመሞት ጌታ ይጠብቃችሁ። እንግዲህ ጉድጓድ ውስጥ መክተት እንግዲህ አንደኛው ታይፕ ነው። ጉድጓድ ውስጥ ብዙ ጊዜ አይታችኋል። እንደውም ጉድጓዳችሁ ፈልጉ ብያችሁ ነበር መሰለኝ። እና እስቲ ጉድጓዳችሁን ፈትሹት። እንደገና የት ነው ያላችሁት? አሁን የምትኖሩት ህይወት የሚያንቀሳቀስ ነው ወይስ ደጋግሞ አንድ አይነትን ህይወት እንድትኖሩ የሚጫን ነው? እሱን ነገር መለየት ያስፈልጋል። አሁን ያለሁበት ላይፍ ስታይል ያንቀሳቀሰኛል ወይስ ደግሞ ደጋግሜ እንድኖር ነው? አንድ ነገር ላይ ነው የሚያቆየኝ። እሱን ማሰብ ጥሩ ነው። ጌታ ይገስጸው። እየኖሩ ግን ለውጥ አልባ ኖሮ መኖር፣ አንድ አይነትን ህይወት መኖርን የመሰለ ትልቅ ችግር የለም። እና ጉድጓድ ውስጥ የገቡ ሰዎች እንደዛ ነው የሚሆኑት። ቢንቀሳቀሱም ጉድጓዱን ነው የሚይዘው። እዛው ጉድጓድ ውስጥ የሚሽከረከሩት እንጂ ያ መሽከርከር ለውጥ የለውም። የሚጨምሩት፣ የሚቆጥሩት፣ የሚቀይሩት አትሞስፌር የላቸውም። አንድ ቦታ ላይ ብዙ መሄድ፣ አንድ ቦታ ላይ ብዙ መድከም፣ አንድ ቦታ ላይ ብዙ መጮህ በጣም ያማል። በዚህ ሲስተም ነው ከህልምና ህልመኛው መሀል ሰይጣን ለመግባት የሞከረው። ይሄ በጣም ከባዱ ፓርት ነው። ያለ ምክንያት መኖር፣ እያንዳንዷ የምትማሩት ትምህርት ወደፊት ካልገፋቻችሁ፣ እያንዳንዱ የምታነቧት መጽሐፍ የተሻለ እውቀት እናንተ ላይ ጨምራ ካላለፈች፣ የምትሰሙት ነገር ሁሉ ባላችሁ ላይ ከመጨመር ይልቅ ያላችሁን የሚቀማችሁ ከሆነ በጣም ከባድ ነው። በተለይ አሁን ያለው በጣም ከባዱ ይሄ ነው። ይሄ ምንድን ነው? የአእምሮ ጥቃት ነው አሁን ያለው።
ለዚህ ነው ጳውሎስ ሲናገር አመሩን ሁሉ እንዲሞላባችሁ እየለመንን ስለእናንተ ጸሎትን አልተውንም ይላል ቆላሲስ ላይ ምዕራፍ 1 ላይ አመሩን ሁሉ እንዲሞላባችሁ እየለመንን ስለእናንተ ጸሎትን አልተውንም የሚገርም ጸሎት ነው ሐዋርያ ጳውሎስ የሚጸልየው አመሩን ይሙላባችሁ ይላል በሌላ ቦታ ላይና አመሩ የሚባለው ማነታችን በእውቀት ካልተሞላ በጣም ከባድ ነው የሚሆነው በጥንቃቄ ለቅዱሳን ሲጸልይ ታዩታላችሁ ለቆላሲስ አጥቢያ ለኤፌሶንም ይናገራልና እሱ በማወቅ ጥበብና የመገለጥን መንፈስ እንዲሰጣችሁ ለምናል ይላል ቁጥር 17 ላይ ምዕራፍ 1 ኤፌሶን እና ይሄ መሰረታዊ ሐሳብ ነው በአባቶቻችን ዘመን ለምንድን ነው አእምሮ የሚባለው ነገር መሰረታዊ ነው ምክንያቱም ገባኝ የምትሉት ነገር ከእግዚአብሔር ዓለም ተካፈልኩት የምትሉት ነገር የመረዳት ለዛም ዋጋ ለመክፈል አቅማችሁ ያለው የነፍሳችሁ ክፍል ላይ አእምሮ የተባለው የማነታችሁ ክፍል ውስጥ ነው ያለው አእምሮ የጎደለው ነበር ይላልና ባልን መጽሐፍ ቅዱስ ሲገልጠው አእምሮ የጎደለው ነበር ይላል ያ ሰውዬ ሚስት አልጎደለውም አቢጊያን የመሰለች አስተዋይ ሚስት አለው ልጆች አልጎደለውም ዳዊት ራሱ አንድ ወንድ አላስቀርለትም ሲል ብዙ ወንዶች አሉት ሀብት አልጎደለውም ይህ ሰውዬ ብዙ ከብቶች አሉት ዳዊት ራሱ እንጀራ ፈልጎ እስኪለምነው ድረስ እንጀራ የነበረው ሰው ነው ይሄ ሁሉ ያለው ግን አንድ ነገር ዋናው ጎሎታል ምንድነው አእምሮ ጎሎታል አእምሮ ጎሎታል ስለዚህ የዛ የአእምሮ መጉደል ምክንያት ባለው እንዳይጠቀም ባለው ነገር ላይ እድሜው እንዳይረዝም ስላደረገው ደንግጦ ሞተ ነው የሚለው በድንጋጤ ነው የሞተው ሰውየው አእምሮ በጣም መሰረታዊ ነገር ነው ስለዚህ እንቅስቃሴያችንን በአእምሮ መጠጋት አለብን አሁን ያለው ጥቃት ይሄ ነው በየቸርቹ ያለው በየሚዲያ ያለው ምንድነው የሚፈልገው አእምሯችሁ ነው ያው እኮ ነው ቁጭ የቆ የምፈልገው አእምሯችሁ ነው ትልቁ ጥያቄ ላዝናናቸው ለሚቆምኩት አእምሯችሁን ፈልጌ ነው እውቀትም ሰጠው ትልቁ እናንተ መጠንቀቅ ያለባችሁ በምን አይነት መረብ ነው ወደ አእምሮዬ እየመጣ ያለው ብላችሁ ነው መጠየቅ ያለባችሁ ወደ እናንተ አእምሮ ወረወረው መረብ እኮ እውቀት ነው ትምህርት ነው ምን አይነት ትምህርት ነው እያስተማርኳችሁ ያለሁት ምን አይነት ሐሳብ ነው ወደ አእምሯችሁ እየዘራውበት አእምሯችሁ ላይ እየዘራውባችሁ ያለሁት አሁን እኔን ትምህርት ተመራችሁ ምንድነው የምትሆኑት አመት ላይ ተነቃላችሁ ወይስ ደግሞ ተረጋጋላችሁ ገብቷል ይሄ ነው ዋናው ነገር ስለዚህ ጥቃት ነው አእምሮ ትልቅ ጦር ሜዳ ነው በጣም ትልቅ ጦር ሜዳ ነው በአእምሯችሁ ላይ አእምሯችሁን የምታስጠጉት የመጽሐፍ አይነት የትምህርት አይነት የሰፋ የሁሉ ነገር አይነት በተራ ሰምታችሁ የምታልፉት አይደለም ይይዘዋል ነጋችሁ ላይ ትልቅ ኢምፓክት አለው ነጋችሁ ላይ ለተግባር ይተናነቃችኋል አያችሁ ስለዚህ አንዳንድ ሰዎች በሚማሩት ትምህርት ባላቸው ላይ ጨምረዋል አንዳንድ ሰዎች በሚማሩት ትምህርት ዋጋ ከፍለ የመጡበትን የብዙ አመት ልምምዳቸውን እንቀውጥለውታል እኔ ይገርመኛል ያለን እየጣለ የማይጨምር ትምህርትም አለ አሁን ዘመን ላይ የምትመለከቱት ይሄ ነው እኔ በጣም ይገርመኛል ድሮ ጾም ጸሎት ተጸልያል ስትወጣ ተጸልያል ስትበላ ተጸልያል አዳር ጸሎት አትቀርም ባይብል ታጠናል ትምህርት ተምረ ግን ጸልያል ዳንክም ስለዚህ ጸሎት አያስፈልግም በሚል ትምህርት ጸሎት ማለት እኔ ይገርመኛል ስለ ጸሎት የሚናገር መጽሐፍ ከፍተው ጸሎት ይቀመዋል አሁን የሰውዬ ትናንትና በተማረው ትምህርት አይነት ነበር ጸላይ የሆነው አሁን ደግሞ በሰጠው ትምህርት ከጸሎት ቀምተውታል እና ነፃ ነው ሆነው ባይብል ከፍተው መዝሙር ይቀመዋል እኔ ይገርመኛል እኮ በጣም ነው የሚገርመኝ ባይብል በባይብል ማስረጃ ያዘፍኑሃል እኔ ግራ ነው የሚገባኝ ትናንትና ያ ባይብል እኮ አንብበው አዘምሩሃል አሁን ደግሞ አዘፍኑሃል እኔ ይገርመኛል መንፈሳዊ ጮማ ያበቀለ እኮ በዘፈን የለም አይታችኋል አይደለም አንተ ፈልገው ይቅርና እኮ እዛ እኮ የዋናው አቀንቃኞች እኮ በተለያየ ድራጌት ያዩስ አንድ እኮ ጤነኛ አታገኝም ሁሉም በድራግ ስም ይመጡት ሁሉም ባለማችን ላይ በቅጡ 40 መሳይ ሞቱ አብዛኛው በሶሳይድ ስፕሊት ነው የሞቱት እነሱ ቀይ ነግሯችኋል በትክክል ምንጫቸው ማን እንደሆነ ስሙን እየጠሩ እኮ ዘፍነዋል እኮ ለሉሲፈር ዘፍነዋል እነሱን ትናፍቃለህ ባይብል ከፍተ ትናፍቃለህ ለዛ ነው ጥብቅና የምትቆመው እና ይሄንን ነው ብዙዎች የማይረዱት ለምን አእምሯችን ጥቃቱስ ነው ያለው ጦር ሜዳ ነው አእምሯችሁ ለዚህ ነው ምን እንደምሰሙ እንዴት እንደምሰሙ ተጠበቁ ጉድጓድ ውስጥ ነው የሚከተዋችሁ ትምህርቶች ሁሉ መልካም አይደሉም ባይዘወይ የዮሴፍን ጉድጓድ ያዘጋጀው አጋንንት አይደለም ወንድሞቹ ናቸው አሁንም በቸርች አካባቢ እኮ ለብርታታችሁ ለውድቀታችሁም ምንጩ ማን ወንድሞቻችሁ እኛ ነን ያው እኮ ነው ወንድማችሁ ነኝ ማስተምረው ትምርት ወይ መንሰላል ሆኖ ከጉድጓድ ያወጣሃል ወይ ደግሞ ጉድጓድ አዘጋጅቶ ይቀብራሃል ሌላ ሁለት ሶስተኛ አማራጭ የለውም የገዛ ወንድሞቹ ናቸው ጉድጓድ እንክተተው ያሉትና እንግዲህ ከጉድጓድ የሚያወጣ ወንድም ማከላቸው አለ ጉድጓድ ደግሞ አዘጋጅቶ የሚጠብቅም ወንድም እዛው መሃል ውስጥ አለና በጣም ከባድ ነው ለዚህ ዋናው ነገር ምንድነው ህልማችሁ ላለመቀማት ህልማችሁን ጠብቃችሁ ከግብ ለመድረስ ምንድነው ከኔ ዓለም የሚጠብቀው
ምንድነው የኔ ዋናው ኃላፊነት የሚለው ነገር መሰረታዊና መሰረታዊ ጉዳይ መሆን መቻል አለበት። እንግዲህ ዛሬ ያየነው ባለራእዩን ከራእዩ መለየት የሚለውን የጦርነት ዓለም ነው። ኔክስት ምንቀጥለው ደሞ ሐሳባችን ባለራእዩን ከራእይ ሰጪው መለየት የሚለው ትምህርት ይጀምራል። አሁን ያየነው ባለራእዩን እና ራእዩን ነው የሚለየው፣ ህልመኛውንና ህልሙን ነው የሚለየው። ሁለተኛው ግን ህልመኛውንና ህልም የሰጠውን ጌታ የሚለይ ደግሞ ቻሌንጅ አለ። አንዳንዶች ከህልሙ ጋር አሉ። ህልሙ በጋገረላቸው እንጀራ መሃል ነው ያሉት። ህልሙ ባነጠፈላቸው አልጋ ላይ ነው የሚዝናኑት። ሁሉ ነገር አላቸው። ህልማቸው ከአንተ ወደ አንተ ወጥቷቸዋል። አይታችኋል፣ የሆነ የተቀቡት ቅባት ከእግረኝነት ትልልቅ መኪና ውስጥ ከቷቸዋል። ከክራይ ቤት ብዙ ፓላስ ባለቤት አድርጓቸዋል። ግን እግዜር የለባቸውም። እንደሳው ላይ አህያ ጋ ነው ጌታ ያገኘው። ንግስና ጋ ሲመጣ አያችሁ፣ ንግስና ጋ ደርሷል፣ ግን አንጋሹ የለውም። ይሄንን ነው ምናየው። ምናልባት ነገ አርብ ከፓስተር ዮኒ ጋር ነው የምንገባው። ቅዳሜ ዕለት ይሄን ሐሳብ እንቀጥላለን። ሻሎም፣ ጌታ ኢየሱስ ይባርካችሁ። ኦኬ።